እንኳን በደህና መጣችሁ። ዛሬ ላወራ ወይም እዚህ ጋር ዲስከስ ላደርግ የምሞክረው የቤዚክ ኮምፒውተር ፕሮግራሚንግ ኮርስ ምን ይመስላል፣ እንዴት ወደ አይቲ ቴክኖሎጂ ሰዎችን ወይም ታዳጊ ትውልድን ወደ አይሲቲ ቴክኖሎጂ ማምጣት እንችላለን የሚሉን ቤዚካሊ ዲስከስ ለማድረግ ነው። እስቲ በዚህ ኮርስ ምን እናወራለን የሚሉን አጠር ያለ አውትላይን ላወራ ፈልጋለሁ። የመጀመሪያው የፕሮብሌም ሶልቪንግ ዩዚንግ ኮምፒውተርን ተጠቅመን እንዴት የዓለም ወይም የዚህ የጋዱን ዓለም ችግሮችን ወይም ፕሮብሌሞችን ሜንቴን ወይም ሶልቭ ማድረግ ይቻላል የሚለው ነው። በዚህ ውስጥ ኮምፒውተር ፋንዳሜንታልስ፣ ኮምፒውተር ምን ይመስላል፣ ምን አይነት ፓርቶች አሉ፣ ምን ያካትተ የሚለው እናያለን። በሁለተኛ ፕሮግራሚንግ ላንጉዌጅ፣ የተለያዩ ፕሮግራሚንግ ላንጉዌጆች አሉ። ስፔሻሊ ላው ሌቨል እንደ ሃይ ሌቨል ፕሮግራሚንግ የሚሉ በዚህ ውስጥ ላው ሌቨል የሚባሉ የማሽን ዲፔንደንት የሆኑ ኮዶችን ወይም በአንድ ኮምፒውተር ተጽፎ በሁለተኛው ወይም በሌላ ኮምፒውተር ወይም ኦፕሬቲንግ ሲስተም ላይ ስንወስደው ቀጥታ መጠቀም የማንችለው ሁለተኛው ሃይ ሌቨል ኮምፒውተር ፕሮግራሚንግ የምንለው እንደ እንግሊሽ ወይም እንግሊዘኛ መሰል ጽሁፎችን ወይም ሰዎች ከፕሮግራመሮች ውጭ ያሉት ሰዎች በቀላል መረዳት ወይም ማወቅ የሚችሉት ፕሮግራሚንግ ነው። ይሄንን ምናያለን። አይደንቲፋይንግ ኤንድ አናላይዚንግ ፕሮብሌም የምንለው ወይም የጋዱ ዓለም ችግሮች በኮምፒውተር ፕሮግራም ሶልቭ ወይም መፈታት የሚችሉት ፕሮብሌሞች ምን ይመስላሉ እናያለን። ሶፍትዌር ክራይሲስ የሶፍትዌር ወይም የዲጂታል ወርልድ ላይ ፕሌንቲ ኦፍ ክራይሲስ አሉ። እንደ ትላልቅ ካምፓኒዎች በዚህ ክራይሲስ ላይ ኢንቮልቭ ያደርጋሉ። እነዚህ እናያለን። መጨረሻ ላይ የአንድን ወይም ሶፍትዌር ወይም ፕሮብሌም ሶልቪንግ ቴክኒኩን ሶልቭ ለማድረግ ወይም ሶፍትዌርን ዲዛይን ለማድረግ ምን እንከተላለን የሚለውን እናያለን። the first step problem definition is what means problems and from where we find these problems። ስለዚህ ይህንን ችግር የምንለው ዲፋይን እናደርጋለን። ከዛ በኋላ ሪኳየርመንት አናሊሲስ እናደርጋለን ወይም ከችግር ተጠቂ ከሆኑ ሰዎች ወይም የችግሩ ሰለባ ከሆኑ ሰዎች ስለዚህ ችግር የተለያዩ መረጃዎችን እንሰበስባለን። ከዛ በኋላ አምጥተን ዲዛይን እናደርጋለን። ይህ የአይቲ ስራ ነው። ዲዛይን ላይ አልጎሪዝምን ሴት እናደርጋለን። አልጎሪዝም ማለት ምንም ሳይሆን ሲኮንስ ኦፍ ስቴፖች ነው። ከአንድ ስቴፕ ወደ ሌዚ ስቴፕ እንደዚህ አድርገን ፕሮብሌሞችን ሶልቭ እናደርጋለን የሚለውን ቀጣይ ያለው ፍሎ ቻርት ነው። ፍሎ ቻርት በስዕላዊ መግለጽ ወይ የኛ ፕሮብሌሞችን ዲስከስ እናደርጋለን ወይም እናሳያለን። ከዛ በኋላ ሲዶ ኮድ ወይም ፕሮግራሚንግ ሲምስ ላይክ የሆኑ ኮድ ነው። ይህ ኮድ ቀጣይ ለኮድ ለሚጽፉ ሰዎች ወይም ኮዲንግ ፌዝ ላይ ያሉት ኢዚሊ አንደርስታንድ እንዲያደርጉ will prepare a pseudo code, then we will code through by using computer programming. It might be a low level or high level, depends on, but on our sims we will discuss about this C++ programming. So we will code, then we will test the developed softwares, and after that we will maintain if there any business logic when የተቋማት የስራ ሩላቸው የተለያየ ነውና የተለያየ ከሆነ ያንን መልሰን ሜንቴን እናደርጋለን። after that finally deliver ስናደርግ ዶክመንት ፕሪፔር እናደርጋለን። ስለዚህ በዚህ ኮርስ በዚህ ቻፕተር ይሄን እናወራለን። ሁለተኛ ላይ fundamentals of C or C++ programming language. Basically C++ is some more recent language than that of C++. So we'll see the historical evolutions of this C and C++ programming. After that we'll see the two fundamental programming paradigms that are procedural and one ተከትሎ ያለውና object oriented ወይም የዚህ የከረንት የሆኑ የፕሮግራሚንግ ዲቨሎፕመንት ፓራዲግም እናለን። ከዛ በኋላ C++ programming እንደ what our recent
paradigms object oriented programming ይመስላል then C++ programming